ተናስተልን እንደናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከEthioChef እንደከረማችሁ ዩቲዩብ ቻናላችን ተቀላቀላችሁ ነው የዌብሳይታችን ብዙ ደንበኞች ብዙ ሰዎች ከኛ የተቀላቀላችሁ ነው ያየን በጣም ደስ ብሎናል እንግዛይ ደግሞ ለናንተ የሚሆን ቆንጆ ሳንዱች ጀምጥቻለሁ የሳንዱቻችን እንግዲህ ከአቮካዶና ከእንቁላል የሚዘጋጅ ሳንዱች ቀላል ሳንዱች ነው በተፈጠነ ያለ ቀላል ሳንዱች ነው እሱ ዛሬ እንሰራለን ይሄ ለመስራት የሚያስፈልጉ ግብአቶች እንግዲህ አጠገባችን አሉ የተቀቀለ እንቁላል አንደኛው ግብአታችን ነው ሶስት የተቀቀለ እንቁላል አለ የቤተሰብ ብዛቱ ጨመር ያለ ከሆነ እንቁላል ብዛቱን መጨመር ትችላላችሁ እናንተ እንደ ቤታችሁ ማድረግ ይቻላል እንዲሁም ደግሞ የአቮካዶ አዘጋጅቻለሁ የደቀቀ የፈረንጅ ቃሪያ አንተ ደግሞ ትንሽ ተኮስ ማን ከፈለጋችሁ ደግሞ የኛውን የአበሻ ቃሪያ መተካት ይቻላል ማለት ነው እንዲሁም ደግሞ እዚህ ጋር ስፕሪንግ ኦኒየን አለኝ ብዙ ጊዜ በተለምዶ የደቡብ ሱቅ ሽንኩርት የሚባለው ስፕሪንግ ኦኒየን እንደዚህ ያስፈልጋል ካስፈለገ በቀይ ሽንኩርት መስራት ትችላላችሁ አማራጭ ሬሲፒው ግን በዚህ ነው ሰራው ግን የቀይ ሽንኩርትም እንደ አንድ አማራጭ መውሰድ ትችላላችሁ ማለት ነው ሌሎቹ ግብአቶቻችን እንግዲህ ቁንዶ በርበሬ ይኖርናል እንዲሁም ጨው ይኖርናል እንዳስፈላጊው ደግሞ ማዮኔዝ እናደርጋለን እነዚህ ተጠቅመን እንግዲህ መጋገር ትችላላችሁ ማለት ነው የጾም ወራት ከሆነ በዚህ ማዮኔዝ በታሽጎ የሚሸጥ በጾም በአኩሪያተር የሚዘጋጅ ማዮኔዝ ስላለ እሱ መጠቀም ትችላላችሁ ማለት ነው የእንቁላል ማዮኔዝ ካጣችሁ የአኩሪያተር ማዮኔዝ ስላለ በሱም መጠቀም ይቻላል ማለት ነው ማስፈልጉት ከሆነ ደግሞ የማዮኔዙን ማስወገድ ይቻላል ብቻው መስራት ትችላላችሁ ማለት ነው ወደ አሰራሩ እንገባለን እዚሁ ተካታላችሁ ማለት ነው ወደ አሰራሩ እንግባ የመጀመሪያ ስራችን የሚሆነው አቮካዶአችንን እንሰነጥቅና ሰንጥቀን ዞር ስናደርገው አቮካዶ ይከፈላል ከተከፈለ በኋላ ጎድጎድ ያለ ሳህን አዘጋጃለሁ ሳህን ላይ ካዘጋጀው በኋላ ሹካ በኋላ አቮካዶን በደንብ አጌ ጫንጫምልበት ነው ማንኪያ ደግሞ አቮካዶ ማውጣበት ነው በዚህ መልኩ አቮካዶን ታወጡና ጨማላችሁ ጠቆር ያለ አቮካዶ ካገኛችሁ ማውጣት አስፈላጊ ነው ከዛ በኋላ ቀዩን አቮካዶ ጨምራለሁ ፍሬን ካወጣው በኋላ ነገሩ አንዱ በቂ ነው በዚህ ባንዱ ላሳያችሁ እንደምትመለከቱት አቮካዶን በዚህ መልክ በሹካ ጫንጫን እንለዋለን በጣም ካላማችሁት በኋላ ያን ወደ ጎን እናደርጋለን እዚሁ እንዳለን ሽንኩርት አድቀን እንከትፋለን ጫፍ ጫፏን ተዋትና ቀይ ሽንኩርትም መጨመር ይቻላችሁ የደቀቀ ቀይ ሽንኩርትም ይቻላል የሰላጣ ሽንኩርት ይቻላል ቆንጆ ጣዕም ስላለው ለሳንዱቹ ይሄን ተጠቀማለሁ እኔ ገበያ ለምደ ልብ ስለምታገኙት ይሄንን ትንሽ አደቃችሁ ይሄን ደስ የሚል ጣዕም ይሰጠዋል እንቁላል እንከትፋለን ቀላል የሳንዱች አሰራር ነው እንግዲህ የዚህን ምግብ አሰራር ሙሉ ከፈለጋችሁ www.ethiochef.com ሚሊዮን ሳይታችን ላይ በመቀላቀል እዛ ላይ ሙሉ አሰራሩን ታገኛላችሁ እንዲሁም ደግሞ ዩቲዩብ ቻናላችንን ቤተሰብ ስትሆኑ ሰብስክራይብ ስታደርጉ የደወል ምልክቱን ስትጫኑ የምንሰራው ምግቦችን ወደ እናንተ እናደርሳለን ማለት ነው እንዲሁም EthioChef አፕሊኬሽን ተጠቅማችሁ ሁሉም ምግቦች አሰራራቸውን ግብአታቸውን በቀላሉ ማግኘት ትችላላችሁ ማለት ነው ዛሬ ብዙ እንግዶች ስላሉኝ እንቁላል በዛ አደርገዋለሁ በዚህ መልክ 3 እንቁላል ይሄ ለ3 ሰዎች ማዘጋጀው ነው በተለይ ደግሞ እንደዚህ ዳይት ለምታደርጉ ሰዎች በጣም የሚረዳችሁ የቁርስ አይነት ነው የማወፈር ነገር የለውም ሰውነታችሁም በዳይት እንዳይጎዳ ያግዛቸዋል በዚህ መልክ ካረጋችሁ በኋላ ቀጣይ ስራችን የሚሆነው ይሄ ማቀላቀል ነው እንቁላል በጣም መርቀቅ የለበትም አፍ ላይ ቃንቱን እንድናገኘው ጣዕሙን ወይ ደግሞ አፋችን ላይ ያዝ እንዲያደርገን ከዛ ትንሽ የደቀቀ
ፈረንጅ ቃሪያ ታደርጋላችሁ። ይቀላቀላል። ጨው ለጣም እንዲሁም ቁንዶ በርበሬ 1/8 ያክል የሻይ ማንኪያ እንዲሁም ትንሽ ማዮኔዝ ተነግርኳችሁ ማዮኔዙን ማስቀረት ትችላላችሁ መጨመር ይቻላል። በጾም ጊዜ ደግሞ ከሆነ እንቁላሉን በመቶ አቮካዶን ብቻ ከሽንኩርቱ ጋር እንደዚህ ቀላቅላችሁ ሳንዱች ማለት ትችላላችሁ ማለት ነው። በጣም ቀላል ያሳንዱች አሰራር ነው። ቢሆን ዳቦ አዘጋጃለሁ። እንዴት ቆርጬ እንደምከትፈው እንዴት አገኝ እንደማቀት ተመልከታላችሁ። የትም እንዳትሄዱ። ኢትዮ ሼፍ እናንተ ነው። እሺ እንግዲህ ቤተሰቦቻችን እንደተመለከታችሁት እዚህ ጋር አቮካዶን እንቁላሉን አሳምረን ቀምተናል። ከዛ በኋላ ለሶስት ሰዎች አልኳችሁ 6 ዳቦ ያስፈልገኛል። 6 ስላይስ ዳቦ እዚህ አዘጋጃለሁ። በዚህ መልክ ካዘጋጀው በኋላ እናዘጋጃለን። ማንኪያ ልጠቀም ተመራጭ ነው የሚሆነው። ማንኪያ ልጠቀም እየወሰድ እዚህ ላይ እናደርጋለን። ቀላል ቀዝቃዛ እንቁላሉ ተቀቅሎ ካደረ በጧት ራሱ ጊዜ አውስዱባችሁ ይሄን ለመስራት ትንሽ 10 ደቂቃ የሚወስደው እንቁላሉ ነው። ከዛ ውጭ ደግሞ ሙሉ እዚሁ ተከታትፈው የሚሰራ የእንትን አሰራር ነው። በዚህ መልክ ካዘጋጀን በኋላ እናስተካክለዋለን። የሚገርማችሁ ይሄን ከበላችሁ በኋላ የራብ ስሜት ብዙ አይሰማችሁም እና ያ ነው ትልቁ ጥቅም። ራብ ስሜት ሲሰማን ቶሎ እንድንበላ የሚያደርገና ሰውነታችን ያለ አስፈላጊ ውፍረት የሚዳረግ። ስለዚህ ቶሎ እንዳይርበን ያደርገናል። አቮካዶም ስላለ እንቁላሉም ተቀቀለ ስለሆነ ያግዘናል ማለት ነው። የወፈር ነገር ብዙ የለውም። ተፈጥሯዊ ንጥረ ነገር ስላለው ማለት ነው። እንቁላል ከመጥበሱ መቀቀሉ ነው የሚሻለው። ሲጠበስ ለጤና ጥሩም አይደለም፣ የማወፈር ነገር አለው። እንቁላል ሲቀቀል ራሱ እንደ ዳይት ያገለግላል። በዚህ መልክ እንግዲህ ሰርታላችሁ በጣም ቀላል ነው እንደምታዩት። በነገራችን ላይ እዚህ ሳይት ላይ የምንነቅላችሁ ምግብ አጠቃላይ በጣም ቀለል ያሉትን ለእናንተ በቀላሉ የሚሰሩት ምግቦች ነው። ብዙ ያልተወሳሰቡ እናንተ ቤታችሁ እንድትሞክሩት ነው እንጂ ወደ ጥልቅ ወደ ኩኪንግ ውስጥ አንገባ። እዚህ ይህን ካዘጋጃችሁ በኋላ በዚህ መልክ ይከደናል። ካደረግን በኋላ ዳቦን እኩል እንደዚህ ወይም ደግሞ እንደዚህ ቆርጣቸው ማቅረብ ይቻላል ነው። ብዙ ሳንዱች ታዘጋጁ ሲቆርጡ ይበላሽባቸዋልና ምንጊዜም እዚህ ጋር ጥርሶቹ ማለት ነው ጥርሱን ታግሳችሁ እንዲቆርጥ ማድረግ አለባችሁ እንጂ ጫን ካላችሁ ሳንዱች ይበላሻሉ። ስለዚህ ይሄ ጥርስ ትግስት ይፈልጋል። ልክ እንጨት በመጋዝ ሲቆረጥ ያለው እንደዚህ ያለ አይነት ትግስት እዚህ ጋር የሚያስፈልገን በምቆርጡበት ሰዓት ረጋ ብላችሁ ጥርሱ ገብቶ እንዲቆርጥ አድርጉ እንጂ በጫችሁ የመጫን ነገር ማድረግ የለባችሁ። እንግዲህ አካባቢያችን ካጠዳን በኋላ ማቅረቢያ ሳህናችን ላይ እንወስዳለን። ቀለል ያለ ሳንዱች። ይህን ሳንዱች እንግዲህ ቤታቸው ሰርታችሁ ጠዋታቸውን ታሳምሩበት መክራችኋለሁ። የእንቁላልና የቱና ሳንዱቻችን ይህን ይመስላል። እንግዲህ ይህን ምግባችን ይህን ሳንዱች ሰርታችሁ እንድትገለገሉበት ጋብዛችኋለን። የዛሬ ምግባችን ይመስላል። ሙሉ አሰራሩን ከፈለጋችሁ ዌብሳይታችን መጎብኘት ነው። እንዲሁም ደግሞ ዩቲዩብ ቻናላችን ላይ ሰብስክራይብ ስታደርጉ የደወል ምልክቱን ጫን ስትሏት በየጊዜው የምሰራው ምግቦች ይደርሳችኋል። አፕሊኬሽኑን መጠቀም ትችላላችሁ ማለት ነው። ኢትዮ ሼፍ እናንተ ለዛሬ አበቃው። ሌላ ምግብ ዳግም እንገናኛለን። እስከዛ ድረስ ቻው።